በሆዷ ውስጥ የተበላሸ ህፃን ይዛ መጣች የሞተ ከዛ በኋላ ሐዋርያው ተሰያለ ይህ ልጅ የሞተው ህፃን ላይ እጅ ጫነና ተነስተዋል ህጅና ቼክ አድርግ ያላል ሆስፒታል ሲል ልጁ በህይወት አለ ተባለ አረ ለናዝሬቱ ኢየሱስ ለናዝሬቱ ኢየሱስ ይገባሃልልታ አመታት ያስቆጠረ ዘመናት ያስቆጠረ ነገር አይደለም ይህ ብላቴና ሆዷ ላይ ተበላሽቶ እንዲወጣ የታወጀ ብላቴና ሞቷል ብሎ ማረጋገጫ የሰጡ ዶክተሮች ድጋሚ ሲል የት ነው የሄርሽው ይህ ልጅ በህይወት አለ ሙሉ ሰላም ነው አሉኝ ትላለች አራ ባካሹን ካንተ አይደለም ይሄን ስራ ለሰራ ለሰማይ አምላክ ለናዝሬቱ ኢየሱስ ታገሰች ይባላለሁ እኔ የመጣሁት ዳቶ ነው እግዚአብሔር በጣም ረቶኛል እዚህ ቤት እግዚአብሔር ብዙ ነገርን ለኔ አድርጎልኛል በአፖስትል አልፎ ብዙ ነገር አድርጓል የእግዚአብሔር ስም እስቲ አጫብጭብልኝ ጌታን አክብሩላት ስለዚህ 18 አመት ሙሉ ከአይዛቤል ሰብ ተወልዶ ልጅ እኔን አስኪዶ ነበርና ጠፍቶ ነበር አሁን እጂ ከመጣው በኋላ ልጅሽ አይሞትም ልጅሽ ደውላል ብሎ ሁለት ወር አከባቢ ነው ጋስቶስ ገብቼ እግዚአብሔርስ ባሪያ የተናገረኝ ከዛ በኋላ ጌታን እየጠበቅኩ ይያለ 3 ቀን ነው ደውሎ አምቦ መከላከያውስ ገብቼ እዛ ነው ያለሁት እናቴ አለውልሽ ብሎ ደውሎልኝ በጣም ደስ ብሎኛል አዋሳ ክብር እልልታ ጭብጨባ ለጌታ ለጌታ የሞቶ ያንቲ አይደለም የሞቶ ያንቺ አይደለም እስቲ እጅና ወዛ ወዛ የኔ ጉዳይ ይሞትም የሞቶ የኔ አይደለም የሞቶ የኔ አይደለም የናንተ ጉዳይ ይሞትም አይሞትም ምን ያለች ነው የሚገርመው አንድ አመት አይደለም ሁለት አመት አይደለም 10 አመት አይደለም 18 አመት ከሷ የጠፋ ልጇ ተስፋ ቆርጧል ብላ የሞተ ልጇ አንተ የዛሬ ሁለት ወር ትንቢት ተናገርክ ልጅሽ አልሞተም ይደውላል አልካት ለ18 አመት የጠፋው ልጅ አለው እናቴ ብሎ ደወለልኝ ያለች ነው ቆማችሁ ለጌታ ክብር ለ18 ቀን ነው 18 አመት እና ወር ነው 18 አመት የጠፋልጅ መጣ ነው ሞታ የተባለልኝ እስከቤት ድረስ አሁን ደውሎልኛል ያለች ነው ቆማቹ ጌታን በልልታ አባት የነገዛ አሰራሩ ግሩ ሊሰራ ሲነሳ አንተ ከክዱ ባለብዙ ግርማ ባለብዙ ዘና እንዳ ታለገት ኃይል የበረሰ ሁሌ ድለሽ አንተ ማሪረዘ አንደኛ ነገት ደስ ያለው ለጌታ ለልታ ጮህት ጭብጨባ አስተ አሜን
ለ18 አመት ተስፋ የቆረጠችው አበቃ ያለችው የራሷ የገዛ ልጇ ብዙ አልቀሳለች እርግጠኛ ነኝ እሷም ታቁ ሰዎች አላችሁ የዳቶ ሴት ነኝ ስላለችኝ ነው ዚውናት የሚገርመው ግን እግዚአብሔር ዛሬ በመስጋና አቆሟታል ለ18 አመት ያልሰማችሁን የልጇን ድምጽ የእግዚአብሔር ሰው ከተናገረ በኋላ እግዚአብሔር የእግዚአብሔርን ሰው ትንቢት ቃሉን አክብሮ ደወለልኝ ልጄ በህይወት አለው አለኝ ደስ ካላችሁ ጌታን አመስግኑላት ያኒት ባላለው እዚህ አዋሳ ነዋሪ ነኝ የዛሬ ሳምንት ይሄ ጉባኤ ሁሉ አይቷል ፊቴ ሁሉ አብጧል አይኔ አብጧል ጆሮዬ አይሰማ አሰቃየ ከዛ አጋንንት እዚህ ጋር ጮህ ወጣብ ከዛ በኋላ የተወሰነ ሰዓት ልቤ እንደዚህ እንትን አለ ከዛ ተረጋጋውና ገስታውስ ገባው ተመልሼ የእግዚአብሔር ሰው ዘይት ፊቴን ቀባ ሆዴን ጀርባዬን ቀባ ዶክተሮቹ በየሰበሰው ሰዓት ልዩነት መድኃኒት ዋጪ ብሎ የሰጡት መድኃኒት አባሰብኝ ጭራሽ ባለቤቴ በጣም አማኝ ነው አንቺ ሴትዮ ተረጋጊ እግዚአብሔር ይፈውስሻል ይላል አልሰማውም እሱንም ውሰደኝ ምትወስድበኝ አልኩት ሁለት አሳበደኝ ጥቁር መምሩ ምሉ ቄስ አለ እሱ ጋር ይጃል ሄልኩት ሰውዮ ደብረ ብርሃን ሄዷል የለም አለ እኔ አንቺን እንጂ አልንከራተትም በቃኝ እግዚአብሔር እጅ ነው ያንቺ ነገር ያለው አለ ባለቤቴ አለቀስኩት እስከ ኦሮብ ታገሽ ያለኝ እግዚአብሔር ሆይ የእስራኤል አምላክ አታየኝም እኔ ካሁን በኋላ የትም ሄድበት ህክምና የለኝም ብዬ መጣሁ ጌታ አገኘኝ ጌታን በልታ በጭብጨባ አመስግኑት ያለችኝ የሚገርመው ወላይታ ሶዶ ኦቶና ሆስፒታል ላይ እናቴን ይዣት ገባው በጣም ታማ በጣም ተሰቃይ ነበር በዛ ሁኔታ ውስጥ ዶክተሮች ከዚህ በኋላ ዋጋ የላትም እኛ አንችልም ብለው ምንም የሚታይ በሽታ የለም ግን ካቅማችን በላይ ነው ባሉበት ምራፍ ውስጥ አንተ ጋር መጣ ሁለተኛ ለሁለት አመት የሚያክል ወገሜን ያመኛል ያስጨንቀኛል ያሰቃየኛል ቀና ጎንበስ ማለት አልችልም አንተ ከተናገርክ በኋላ ግን ትንቢቱ እናቴም ተፈወሰች ለሁለት አመት የሚያመኝም ያ የወገብ በሽታ የለም ነፃ ወጥቻለሁ ትላለች ጌታን አመስግኖላት እናት እንደዚህ ያለች ልጄ ለ8 አመት የሚያክል እኔ ጋር ነው ማለትም አልችልም እዚው የኖርን አንገናኝም ይጠጣል ይቅማል ያጨሳል በጣም ያሰቃየኝ ነበር አንተ ትንቢት ተናገር ልጅሽ ወደ ጌታ ይመጣል ታሪክ ይቀየራል አዋጅ ይገለበጣል ሱሱንም ይተዋል አልከኝ ጌታ ይባረክ እግዚአብሔር ቃልህን አክብሮ አሁን ልጄ ተለውጦ ጌታን ተቀብሎ ቸርች መጥቷል ያለች ነው ማን ነው ለጌታ ክብር የሚያመጣ ይመጣል ጓይ ገባ ይታለ አለ ቶማስ ማን ነው ስሙ ቶማስ ናስቲ ናስቲ እዚጋ እሰይ ስንት ልጅ አለሽ ቶማስ እንዴ ነ ያን አይንን ጨፍን እስቲ ጌታ ከኛ ጋር ነው አሜን ሃሌሉያ አሜን ተቀይሯል አሜን አብራችሁ ናችሁ ኑን እሺ እንዲህ በለው ልጄ ከዚህ በኋላ ቢራ ተሸካሚ አትሆንም እውነት ነው ቢራ ነው ሃይሱዚ የሚያመላልሰው ምን ቢራ ተቀጥሮ እሱ ነው በቃ ልቡና ጠፎ ዘማሪ ነበር ለጌታ ክብር ደስ ያለው ሰው ለረጅም ጊዜ ተታመማለች ተሰቃያለች በጣም ተጨነቃለች ዶክተሮች ዋጋ የለሽም ብለዋት ነበር መጣው እዚህ ቦታ ተጸለየልኝ ከተጸለየልኝ በኋላ ያ የጨጓራ ባክቴሪያ በሽታ ከእቴ ላይ ተነሳ አሁን ተፈውሳለች ጌታን አመስግኑልኝ ትላለች አዋሳ ለጌታ ክብር አምጡ እቺ ሴት እንደዚህ አለችኝ ልጄ ምን እንደሆነ በማይታወቅ ሁኔታ ታመመች ተሰቃየብኝ ጀመረ መጣውኛ አንተ ጋር ጸለይክልኝ አዋጅ ተገለበጠ አልክ እግዚአብሔር ይመስገን ልጄም ተፈውሳለች ትላለች ለጌታ ክብር አምጡ
ያባ ደግሞ እንደዚህ ይላል የመጣውት ከአዲስ አበባ ነው የሆነልኝ ለቡ መብራት ባለው አዲስ አበባ በእኛ አጥቢያ ላይ ነው በጣም ታመም ነበር እግሬ ከመኪና አደጋ ወድቄ አብጦ ቆስሎ ነበር የሚያስጨንቀኝ ያ የእግር በሽታ አንተ ጋር መጣሁኝ ከዚህ በኋላ ያዋጅ ፈርሷል አልከኝ እግዚአብሔር ቃልህን አክብሮ አሁን ነፃ ወጥቻለሁ የሚያመኝ ነገር የለም ተፈውሻለሁ ይላል አዋሳ ክብር ለጌታ አምጥ እስቲ